እና እናታችን ቅድስት ድንግል ማርያም እና ያለ መድኃኒቱ እና ያለ መድኃኒቱ እና ቅዱስ ገብርኤል እና ቅዱስ ገብርኤል እና ቅዱስ ገብርኤል እና ቅዱስ ኪዳነ ምሕረት እና ቅዱስ ኪዳነ ምሕረት እና ቅዱስ ኪዳነ ምሕረት እና ቅዱስ አርሴማ እና ቅዱስ አርሴማ እና ቅዱስ ሚካኤል እና ቅዱስ ሚካኤል እና ቅዱስ መድኃኔዓለም እና ቅዱስ መድኃኔዓለም እና አረጋዊ እንግዲህ ጌታ የዋ እባክህ ጠላታችን አርቀልን፣ ወዳጃችን አብዛልን። እንግዲህ ዛሬ በመጀመሪያ ሰላም ለእናንተ ይሁን። ውድ የኢትዮጵያ ቻናል ተከታታዮቻችን እንደምን አላችሁ? እኛ እግዚአብሔር ይመስገን ሰላም ነው። ዛሬ እንግዲህ የቅድስት ድንግል ማርያም የእረፍቷ ቀን ነው፣ የአስተርእዮ ማርያም ማለት ነው። እንግዲህ በተቻለን አቅም ተነሽን ዝክር እንዳቅማችን ይዘን መጥተናል። ዳቦ ጋግረናል፣ ቀዳለን ትንሽ ለዝክር ያክል እና ይህንን ዘክር ከምንትን ብለን ነው። ያው እንግዲህ እንደ እግዚአብሔር ፈቃድ ሀገራችንም ሰላም ያደርግልን፣ ኖር አድርገናል። ሀገራችን ሰላም ያደርግልን፣ ቤተሰቦቻችን ሁሉ ይጠብቅልን። ለሀገራችን ሰላም ያደርግልን፣ አሜን። ክፉን ያርቅልን፣ መንፈስ ቅዱስን ያቀርብልን። እንግዲህ እምትርካላችሁ እነሱ እንዳለችሁ እንኳን አደረሳችሁ ለመቤታችን ቅድስት ድንግል ማርያም አመታው በዓል እንኳን በሰላም አደረሳችሁ አደረሰን። እኛም እንግዲህ እንዳቅማችን በስደት ሆነን እያከበርንላት ነው። በዛ ደግሞ ኢትዮጵያ ሀገራችን ሰላም ያርግልን፣ የታገቱ እህቶቻችንም ሰላም ያውጣልን። እናንተም ባላችሁበት ጸሎታችሁ አይለየን። ሙስሊሙም ባላ ክርስቲያኑም በእግዚአብሔር ጸሎት እናድርግ። ባለንበት መቼም በሰላም እንድገላግላት እንድትወል ጸሎት አርጉላት። ሁላችሁም ጸሎት አርጉላት እና የመጣውን አዲስ በሽታም ደግሞ ከሀገራችን ያወጣልን፣ ከሀገራችን ብናድርጉ ያጥፋልን፣ ከዓለምም ያጥፋው እና እንግዲህ ያው ዳቧችን ጋግረናል ይመስላል። እስኪ እና እኔ ላሳያቸው
ለሀገራችን ያብቃል። አሁን ከማችን በርየም አሳብ ተሳክተልን በሰላም እንደነጋለን በሰላም ቅድስት ማርያም ለማለደቷ ተጣው የልብህን ሁሉ ታማራለህ በሰላም ለመገናኘት ያብቃን አሜን ታለን አንተ ማረክ እንግዲህ ተባረኩ እግዚአብሔር ይስጣችሁ የልባችሁ መሻት እግዚአብሔር ፈጽሙላችሁ በሰላም ደህና እንዳስወጣን በሰላም ለሀገራችን ያብቃን አሜን እመቤታችን ቅድስት ድንግል ማርያም እንደው ሀገራችን ሰላም ታድርግልን አሜን ለታቦት ወንድሞቻችን ተቻችን ታስፈታልን አሜን ሀገራችን ሰላም ያድርግልን እዚህ ያለን በስደት የወጣን ሁላችንም ማምላክ በአማላጅነቱ አረድታን ለሀገራችን እንድንበቃ ፍቃዱ አይሁንልን አሜን ቅዱስ ሚካኤል ቅዱስ ገብርኤል ለተጨነቁ በማይሆን ቦታ ላሉ ወገኖቻችን ፈጥኖ ይደርስላቸው ያው የእመቤታችን ቅድስት ድንግል ማርያም በዓለ ረፍቷ ነው ዛሬ ማለት ነው። አመታው በዓሏ ነው። አስተውሪ ማርያም ለአመት ደግሞ በሰላም እንዲያደርሰን የአምላካችን ፍቃድ ይሁን። ማርያም የእናታችን አማላጅነት አይለየን። ሰላም ሰላም እንዴት ናችሁ እህት ወንድሞቼ በእያላችሁበት ያገሬ ልጆች ሰላምታ ለእናንተ ይድረስላለሁኝ ዛሬ ያው መታቆኝ ትኖራላችሁ እንዲሁም ማታቆኝ እህት ወንድሞቼ ሁላችሁም በአጠቃላይ ሰላም እላለሁኝ ያው እኔ ዩቲዩብ አለማም የሚል ዩቲዩብ ቻናል አለኝ ዩቲዩበር ተጠቃሚ ነኝ ከሳውዲ አረቢያ ካረብ አገር እህቶቼ ወንድሞቼ እንደዚሁም የእናንተን ድጋፍ ጠይቃለሁ ሁላችሁ መልካም ፍቃዳችሁ ከሆነ ሰብስክራይብ አድርጋችሁ የቤቴ የኔን ቤት አባል ብትሆኑ መልካም ፍቃዳችሁ ስለ ጠይቃለሁ የቴዲ አድናቂ ሆናችሁ በሙላ መልካም ፍቃዳችሁ ከሆነ መልካምነት ለራስ ነው አንዳንዴ ምግብ አብስላለሁ አንዳንዴ እንደዚሁም ላይቭ ላይ ገብቼ እየተሳቀን እየተጫወትን እናመሻለን አንዳንድ ነገር ሐሳብ እየተለዋወጠን እንጫወታለን እርስ በርስ እየተማማርን መልካም ፍቃዳችሁ ከሆነ ሰብስክራይብ ታደርጉኝ ደስ ይለኛል ያው ትንሽ ነች ቻናሌ ትንሽ ተመልካች ነው ያለኝ በእግዚአብሔር ፍቃድ ደግሞ የእናንተ የእህት ወንድሞችን ይሁላችሁ ድጋፍ ፈልጋለሁና በዚህ አጋጣሚ ቴዲ ወንድሜ እግዚአብሔር ስጥልኝ እግዚአብሔር ያክብርልኝ በጣም እኔ ትንሽ ቻናል ላይ ግን ያው እኔ እንደዚህ ለህት ለወንድሞች መልካም ፍቃደኛ ነኝ መተሽ በኔ ቻናል ላይ አስተዋቂ ብለህ ይሄን እድሉን ስለሰጠኝ እጅግ በጣም አመሰግናለሁ ፕሊስ ሁላችሁ መልካም ፍቃዳችሁ ሆኖ ሰብስክራይብ ታደርጉኝ ደስ ይለኛል አለም ማንብላችሁ ወደኔ ጎራ በሉ ንጫወታለን ሐሳብ እንሰጣጣለን እንዲሁም በደግፉኝ ደስ ይለኛል ብርታት ይሆነኛል ላለኝ አመሰግናለሁ ያው እንግዲህ ጠብቃለሁ ቤቴ መታችሁ መተናል የሚል ነገር ጠብቃለሁ እንደ እግዚአብሔር ፍቃድ አመሰግናለሁ